ሰላም እንዴት ናችሁ? ይህ ራፊ አዲስ ቲዩብ ነው። ራፊ አዲስ ቲዩብ ላይፍ ስታይል፣ ቢዩቲ እና ኩኪንግ ላይ ያተኩራል። ላይክ፣ ሰብስክራይብ አድርጉ። ዛሬ የማሳያችሁ አነጣጠር ነው። የሚያስፈልገን ኮረሪማችንን በመጥበሻ ወይም በብረት ምጣድ ላይ እናምሰዋለን። ስናምሰው ውስጡ የመብሰል ነገር ስለሚኖረው ስንፈጨው ትኩስ ይሆንልናል፣ ይደቅልንና ጥሩ ሽታ ወይም ጥሩ መዓዛ ይኖረዋል። ቅቤ ውስጥም ስንጨምረው ያጣፍጥልናል ቅቤያችንም ማለት ነው። በጣም ለቅቤ የሚያስፈልገው ግድ የሆነው ነገር ኮረሪማ ነው። ፈጭተኑ 3 የሾርባ ማንኪያ እንዲሆንልን መገመት አለብን። እና ሌላ ምን ያስፈልገናል? ኮሰረት ያስፈልገናል። ቅቤያችንን በድስት አድርገን እንጥደዋለን እሳት ላይ። ኮረሪማችንን ፈጭተነዋል። 3 የሾርባ ማንኪያ ነው የምንጠቀመው። ቅቤያችን ሲቀልጥልን የተወሰነ ያህል በሰል ሲልልን እንጨምራለን ማለት ነው። ኮሰረታችንን እጃችን ላይ አሽተኑ ትንሽ የመድቀቅ ባህሪ ሲያመጣ ነው የምንጨምረው። እንደዚህ ይኸው ቀልጦልናል። እንደምታዩት ቆንጆ ሆኖ ቀልጧል። አሁን ኮሰረት የሚጨመርበት ሰዓት ደርሷል። ኮሰረት እንጨምራለን። ቅቤ ስናነጥር ግዴታ እዛው አጠገቡ ሆነን እያማሰልን እያየኑ ነው መሆን ያለበት። እሳቱን እየመጣንን ለምን ቅቤ ይጠቁራል። እዛ ላይ ከታች የመያዝ ባህሪ ስለሚያመጣ ከስሩ መጥፋት የለብንም ማለት ነው። እንደምታዩት ቆንጆ ሆኖ እየበሰለ ነው። ኮሰረት የተወሰነ ከተንተከተከ በኋላ ነው የሌሎቹን ቅመሞችን እንደምታዩት ያው ጥሩ ሆኖ እየተንተከተከ ነው። ከስር እንደዚህ እያደረጋችሁ ማማሰል አለባችሁ። አሁን ኮረሪማ እንጨምራለን። 3 የሾርባ ማንኪያ ለ2 ኪሎ ቅቤ ማለት ነው። የደቀቀውን ነው። መድቀቅ ሳይሆን እንደ መሸርከት አይነት ነገር በጣም ሳይልም ማለት ነው የምናደርገው። እንደዚህ ያደርግን ያማሰልን ከአጠገቡ ሳንጠፋ በደንብ እናንተከትከዋለን። በደንብ ቢያንስ 30 ደቂቃ 40 ደቂቃ በላይ እንተከተካል እንደ ሰዓታችሁ መጠን። 1 የሻይ ማንኪያ ጥቁር አዝሙድና 1 የሻይ ማንኪያ ነጭ አዝሙድ እንጨምራለን። ቅቤ አነጣጠር ለነገሩ በየቤቱ የተለያየ ነው። ይሄ የኔና የእናቴ ቅቤ አነጣጠር ነው። እናቴ የምትጨምረው ሞር ነገር አለ። እኔ ይሄ በቃኛል። በደንብ እናንተከትከዋለን። በደንብ ሲንተከተክ ውሃ ነገር ይሆናል። ራሱ የዘይት አይነት ባህሪ እናይበታለን ማለት ነው። ኮረሪማውን ቅቤውን አምስሉ እንደዚህ እናንተከትከዋለን። አያችሁት እንዴት እንደሚያምር። አሁን ማጥለያችንን እናዘጋጃለን። ማጥለያና የቅቤ እቃችንን እናዘጋጃለን። ትንሽ እንዲረጋ እናስቀምጠውና ማጥለል እንጀምራለን ማለት ነው። ቆንጆ ሆኖ እየተንተከተከ ነው። እናመሰግናለን። አጥልሉት። ያው ከጠለለ በኋላ ምን እንደሚመስል ነገ ደግሞ አሳያችኋለሁ። የሚቀጥለው አያችሁት? በሚቀጥለው ቀን ረክቶ አሸዋ ነገር ሆኗል። የቅቤው መለኪያው ዋናው ይሄ ነው ማለት ነው። አመሰግናለሁ።